ፋሽስቱ አብይ አህመድ የትግራይ ህዝብን ካጽናፍ ለማጥፋት የጀመረው ፖለቲካው ሴራም በርካቶች ተጋሩ የሞት ድግስ ተለግሶባቸዋል። በርካቶችም የሴራውን መከራቀማሾች ሆነዋል። በፖለቲካው ሴራውና ታሪካው በቀሉ ከመብሰልሰል አንጻርም አምባገነኑ ኢሳያስ አፈወርቅ እንደታከለበት ብሎም ትግራይ ላይ በደም የተነከሩ እጆች እንዳሉበት በርካታ ፖለቲከኞች በተደጋጋሚ የሚገልጹት እውነታ ሆኗል። ሁለንተናው ጀኖሳይደር የሆነው ይህ በአብይ አህመድና ኢሳያስ አፈወርቅ የተወጠነው ጦርነት በብዙ አቅጣጫዎቹ የትግራይ ህዝብን ከተቻለ ለማጥፋት ካልተቻለም አንገት ለማስደፋት ያለመ እንደሆነም የበርካታ መገናኛ ብዙሃን ልሳን የሚመሰክረው ሀቅ ሆኗል። የትግራይን የስልጣኔ አሻራዎችና ታሪካዊ ድኳዎችን የማጥፋት ሴራ ተልእኮ የተሰጠው በነ ዳንኤል ክብረት የተመራው የትምክህት ቡድን የትግራይ አብያተ እምነትና ገዳማት ውስጥ በመግባት የተለያዩ ቅርሶችን የመዝረፍ እኩይ ተግባር እንደፈጸመና አብዛኛው ዝርፊያው ደግሞ በኢሳያስ አፈወርቅ የቅጥረኛ ሰራዊት እንደተፈጸመም በኢንዲፐንደንት የተባለ መገናኛ አውታር ከጥቂት ቀናት በፊት ያወጣው መረጃም በቂ ምስክር ነው። ታዲያም ኢንዲፐንደንት እንደጠቆመው ከሆነም በርከት ያሉ የትግራይ ብራናዎች፣ የድንጋይ ጽሁፎችና የእጅ ሰነዶች ኢቤይ በተባለ የኢንተርኔት መገበያያ ማዕከል በቅናሽ ዋጋ እየተሸጡ መሆናቸው አረጋግጧል። ነሽን የተባለው መገናኛ አውታር ዛሬ ይዞት በወጣው መረጃ መሰረት ከሆነም በትግራይ የተፈጸመው የሴቶች መድፈር እኩይ ተግባር ለማመን የሚያስቸግር አውሪያዊ ተግባር በማለት ርዕስ ሰጥቶታል። ስለ ሁኔታው የተነገረው በተባበሩት መንግስታት ድርጅት በኩል ሲሆን የድርጅቱ ምክትል ዋና ጸሐፊ የሆኑት አሚና መሐመድ ለደፋሪዎቹ ሲገልጿቸው ኢሰብአዊ ሆረሮች በማለት ገልጸዋቸዋል። ምክትል ዳይሬክተር ጀነራሏ ወደ ትግራይ በተንቀሳቀሱበት ጊዜም በተቀመጡበት የፕሬስ ኮንፈረንስ ወንበር ሆነው ከልጆቿናም ባሏ ፊት የተደፈረች አንዲት የትግራይ እናት በማየታቸው ልባቸው መሰበራቸውን ነሽን ገልጿል። በጦርነቱ ምክንያት ብዙዎች ህይወታቸው አልፏል። በርካቶችም አካላቸው ጎድለውበታል። ሚሊዮኖች ተርበውበታል። በሺዎች የሚቆጠሩ ደግሞም ተፈናቅለውበታል። ስለዚህ ስቃዩ መካበት አለበት ብለዋል የተመዷ አሚና መሐመድ። የጦርነቱ አጋንንት በሴቶች ላይ ያደረጉት አሳፋሪ ማሾፍ በፍጹም ሰው የሚያደርገው አይደለም በማለትም ተናግረዋል። እንደ ነሽን ዘገባም ለ21ኛው ክፍለ ዘመን የማይመጥን አውሪያዊ ክዋኔ ነው። ስለዚህም ፍትህና ተጠያቂነት በሞላበት መልኩም ነገርየው ይሰራበታልም ብለዋል። ታዲያም በዚህ ታሪክ ችላ የማይለው ጥቁር ታሪክ ተደስተው የሳቅ ከበረው የሚደልቁም እነ ኢሳያስ አፈወርቂና ፋሽስቱ አብይ አህመድ እንዳሉም ምክትል ዳይሬክተር ጀኔራል ዋም ሳይገነዘቡ ያለፉ አይመስሉም። በሌላ መልኩም የአፍሪካ ቀንድ ቀጠናን ያቆሰሉ እነዚህ ጨፍጫፊዎች ይህንን የመሰለ ያተለ ታሪክ ሲፈጽሙም እነ አፍሪካ ህብረትም ነገሩን እንዲቆም ከማድረግ ይልቅ ድንጋይ ሲያቀብሉ እንደነበር ብዙዎች ይገልጻሉ። ፋሽስቱ አብይ አህመድና አምባገነኑ ኢሳያስ ትግራይ ላይ የከፈቱት ጦርነት አሁን ላይ በቀጠናው እየተስፋፋ ሲሄድ ታዲያም የአፍሪካ መሪዎች ወደ ከፍተኛ ክፍፍል እየመጡ መሆናቸውን ወርልድ ፖለቲክስ ሪቪው የተባለ ድረገጽ አስነብቧል። በአህጉሯ ውስጥ ከፍተኛ የሆነ የጦርነት ማናጋት አለም። የኮቪድ-19 ወረርሽኝናም ጾታዊ ጥቃትም ከጊዜ ወደ ጊዜም እየተበራከቱ ናቸው። ስለዚህ የመደራጀትናም የአመራር ችግር አለ በማለት አንድ ፕሬዚደንት ሙሳ ፋቂን በፖለቲካው ቃላት ሸንቆጥ እንዳደረጓቸውም WPR ዘግቧል። በትግራይ ያጋጠመው የመክበብና 360 ዲግሪ የመዝጋት አደጋም በፍጥነት መከፈት አለበት ሲሉም የሴኔጋሉ እንደተናገሩ ተጠቅሟል። በተለይም ምግብና መድኃኒት የማዳረስ ስራው ለነገ የማይባል እንደሆነም WPR ዘገበም። የዓለም ጤና ድርጅት ትግራይ በሙሉ ከበባ በመሆኗም ህዝቡ እያለቀ ነው ካለበት ጊዜ በኋላም የተወሰነ መሻሻል ቢኖርም ህዝቡ አሁንም አጥጋቢ የመድኃኒት አቅርቦት ማግኘት እንዳልቻለም ኤጀንስ ፍራንስ ፕረስን ጠቅሶም ዘ ኢስት አፍሪካን ዘግቧል። ያም ሆነ ይህ ፋሽስቱ አብይ አህመድናም የፖለቲካው ሴራ ሸሪኮቹም ትግራይ ላይ የፈጸሙት ከዓለም መገናኛ ብዙሀን ካሜራ የተጋረደ ወንጀል የሚወጣበት ጊዜም እየደረሰ መሆኑም ከመገናኛ ብዙሀኑም መገንዘብ እየተቻለ ይመስላል።